ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ ደግሞ ወደ ኪችን ተመልሻለሁ። ዛሬ ቆንጆ ሆነ የምግብ አሰራር አብረን እናያለን። ከዛ በፊት ግን ለመጀመሪያ ጊዜ ይሄን ቪዲዮ የምታዩ ሰብስክራይብ አድርጉና ወደ ቤተሰባችን ተቀላቀሉላለሁ። ለዛሬ የምናየው በጣም አሪፍ የሆነ የመሽሩም አሰራር ነው። ባለፈው ካላያችሁት ወደ ኋላ ብላችሁ በአትክልት ሰርቼ ነበር፣ በፓስታ ፎርኖ በአትክልት እና በጣም ብዙ መሽሩም ተጠቅሜ ነበር የሰራሁት። እንደወደዳችሁት ያው በኮሜንታችሁ ገልጻችሁልኛል። ስለዚህ ዛሬ ደግሞ ቆንጆ የሆነ የመሽሩም ቀይ ወጥ እንሰራለን። እሺ፣ እንደምታዩት ይሄኛው መሽሩም ነው የምጠቀመው። በጣም ቆንጆ መሽሩም ነው። ይሄ በምፈልገው መጠን ከትፋለሁ። እዚህ ጋር ደግሞ ሽንኩርት እጥጃለሁ ማለት ነው። ይሄን ያክል ሽንኩርት እናንተ እንደፈለጋችሁ ማብዛትም ማሳነስም እንደ ምርጫችሁ ማድረግ ትችላላችሁ። ከዛ ቲማቲም እንደዚህ ከትክጫ አዘጋጅቻለሁ። አሁን ይሄ በምፈልገው ሳይዝ አድርጌ ከትፋለሁ ማለት ነው። ከከተፍኩ በኋላ ነው የማጥበው፣ ምክንያቱም ወጥ ስለሆነ የምንሰራ ውሃ ቢያወጣም ችግር የለም። አንዳንዴ ጥብስ ሲሆን ያው ውሃ እንትን ይልብናል። አሁን በአትክልት ለመስራት ከሆነ አይመችም እንደዚህ ለማጠብ ምን ለማለት ወይም ደግሞ አጥበን በስነ ስርዓት ረጅም ሰዓት ካላደረግነው አይመችም። ስለዚህ እንደዚህ ያለው ነው፣ እንደዚህ ከትፈዋለሁ ማለት ነው። አጥበዋለሁ። መጠኑ ይሄን ያክላል። እንደዚህ እናንተ እንደየምርጫችሁ ማድረግ ትችላላችሁ። እንደዚህ የምንፈልገው መጠን እንደዚህ እንጨምርና በደንብ አድርገን እናቁላለዋለን። መሽሩማችን እሳት ስለማይፈልግ ይሄ በደንብ አድርገን ማቁላላት አለብን። ትንሽ እሳት ነው የሚበቃው። ይሄ ከተቁላላ በኋላ መሽሩም የምንጨምረው ትንሽ ሻውን። ሽንኩርቴ በጣም በደንብ አድርጎ በስሎልኛል። አሁን ደግሞ ያዘጋጀሁትን ቲማቲም ጨምራለሁ ማለት ነው። ከዛ ይሄኛውን ጨምሬ በደንብ አድርጌ ጠብሰዋለሁ። ደንበኛ ልክ ለስጋ እንደምናቁላላ እንደዛ አድርገን እንደምና ሽንኩርታችንም ቲማቲማችንም እናቁላላ ማለት ነው። በርበሬያችን በደንብ አድርገን የምንፈልገው መጠን እንጨምራለን ማለት ነው። እንደዚህ አድርገን
አሁን ደግሞ ሽንኩርታችን እንጨምራለን። ለሽንኩርትና ጅንጅብል የተፈጨ ነው። በጣም ቆንጆ ጣዕም እንዲሰጠው ይረዳናል ማለት ነው። እንደዚህ አድርገን በደንብ ክፍት እናደርገዋለን። የጨመርነው በርበሬ የሚያቃጥለው ነገር እስኪጠፋ ድረስ በደንብ እናሸዋለን። አሁን በደንብ ተቁላልቶልኛል። ስለዚህ ይሄ አጥቤን ያዘጋጀሁት በደንብ እንደዚህ እየጨመርኩኝ እጨምረዋለሁ ማለት ነው። እንደዚህ በደንብ ባጨምቁኝ ችግር የለውም። ውሃ ይሄ መፈለሳችሁ እሺ፣ አሁን እንደምታዩት ደርሷል። ቆንጆ ሆኗል። ጨውም ቀምሻለሁ። በጣም ነው የሚጣፍጠው። በቃ ደንበኛ ስጋ በሉት። በጣም አሪፍ ነው። በዛ ላይ ሄልዚ ነው። ስለዚህ አሁን ይበቃዋል። እሳቴን አጠፋና ከዛ ለምግብ ደግሞ እንዴት አድርጌ እንደማቀርበው ደግሞ አብረን እናያለን። አሁን ይበቃዋል። ወጤ አልቋል ማለት ነው። ከዛ አብረን እንቀምሳለን ማለት ነው። ይሄው እንደምታዩት በጣም ቆንጆ ሆኖ እዚህ አቅርቤዋለሁ። እንጀራ እዚህ ጋር አለ። በእውነት ሁላችሁ ሞክሩት፣ በጣም ትወዱታላችሁ። ይሄም በቃ ከበላችሁ ስጋ ትዝም አይላችሁም፣ ከስጋ የበለጠ ስለሆነ። በብዛት ደግሞ ለምጾሙ ሰዎች በጣም አሪፍ ነው። ይሄን ይመስላል የዛሬ የመሽሩም አሰራር። እንደምትወዱት በጣም ተስፋ አደርጋለሁ። እስቲ ቀመስ። ዋው! እሳት እሳት ምንም በጣም አሪፍ ነው። በጣም የማቆም ራሱ አይቻልም። ሁላችሁም ሰርታችሁ መኩሉ እላለሁ። በጣም ቴንኪዩ። እውነት ትወዱታላችሁ። ሁላችሁ ሞክሩት። በጣም አሪፍ ምግብ ነው። ቅባት ምንም የሌለውም ትወዱታላችሁ። ዛሬ ቪዲዮ የምትመለከቱ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቴንክ ዩ ባይ ባይ።